ለምን እኔ እኮ ታዲያ ለሰውነት ማለት ስለ ሲክስ ፓክ ምናምን ነው። ስለ የቱ ሲክስ ፓክ እንዴ? አይተሽው የለን ራጩ እንዴ? አትጃጃ ያን ያምር ነው የሚመስለው ሰው ወል ለዚህም ተው እንዴ። ኔፓል ፖስት አድርግ የለን ኢንስታግራም ላይ ፎቶ ራቹ ይባላል። ከአምቦ ከአዲስ አበባ በመቶ ሀያ ኪሎ ሜትር ከምትገኘው አምቦ ፈልቆ የተገኘ ደንቅ ልጅ ነው። እንዴ በጣም ነው የሚያምረው። ተክለ ሰውነቱ ሴክስ ፓኩ አረረ በጣም ዋው። ዜና ላይ ረበስ ስማማለ እንዴ ዜና ላይ አረበስ ስማም አለ እንዴ? አረበስ ስማም ሲክስ ፓክ አልሽ። ዩቲ አንደኛ ፎቶዬን ከጀርባ ታደርጊና ጌም ነው አይደል? ቅጣት ነው አይደል? የፈለግኩትን መቅጣት እችላለሁ። ዩቲ ስሚ፣ ፈሊሌ እኮ ናጅራዱ ከዶ ቢኖር ከዶ ከድጃ ምናምን አላቀልሽም። ቅጣትሽን ስሚ። አንደኛ ቅጣት ፎቶዬን ከጀርባ ታደርጊና ተክለ ሰውነቱ ውበቱ ደስ ይላል አንተ እንዳለበት ነግሬሻለሁ። ሁለተኛ ዱቄት ትቀቢያለሽ ፊትሽ። ነጉቤ ዱቄት እራችሁ አምስት ጨዋታ ታገሰኝ። አልታገስም፣ አልወድም። ሲያምርብሽ አልወድም። ይቲ ተቀጭልኝ፣ በቃ አትጨቅጭቅኝ። አያሳዝንም? ኩሌ ምናምን ምንም አያሳዝነኝም። ተነሽ ዩቲ ተቀጭልኝ። ሶስተኛ ቅጣት ሶስተኛ ቅጣት ከበሩ ጋር እስከዚህ የራችሁ ፍየለኝ እንደ ፍየል እየመጣሽ ራችሁ ኩክ ፈልገ ነው ወይስ ተፈጥሮ ነው? ተነሽልኝ፣ ቅጣት ሌላ ተቀጭልኝ። የቱን ነው የምትቀጭው? የቱን መረጥሽ? ምን አገባ ጋይስ። እንት የሆነ ሽቶና ዶናት ጋይስ፣ ሽቶና ዶናት ጋይስ። ዶናት ለመናኬና ጋይዝ ዮካን የልብ ቅርጽ ሸቶና ዶናት ጋይዝ ሸቶና ዶናት ዋን ዶናት ችግር የለም ነው። እንዲህ ፐርሰናል አታርጊ። አይሰማሽ ፐርሰናል አታርጊ። ተነሽ ተቀጭ። የለም ዘመድ ከሌለ እኮ የለም። አንድ ዶናት አሞላ ስ ቴንክ ዩ በጣም ጋይዝ ጋይስ ደብል ቤኪዬ እናመሰግናለን በጣም በጣም እናመሰግነው። ይንጣጣ ወይስ ትቀጣኝ? ኦኬ ለካ ቅጣት ለካ 2000 ነው። እቀጣሻለሁ እንጂ ተቀጭልኝ። ገና ማሸነፍ መቻል። ጋይስ ኤኒ ጊፍት ኢዝ ደብል። ጋይስ ኤኒ ጊፍት ኢዝ ደብል። አረ ደብል ጋይስ፣ ቅጣት 2000 ነው ጋይስ። ዋጓን ጋይስ ደብል። አሜን ጋይስ ደብል። ዳሊሌ ዩዘርዬ ፈላ። ዳሊሌ መንግስቲ ቤኪዬ ዩዘርዬ በ
በጣም ነው የማመሰግነው። በጣም ገርማሙ ቶላ ሴትዮ ተነሺ ተቀጭልኝ። እሺ ፎቶና አረግ ነው ዩዘርዬ። በጣም ነው የማመሰግነው። እኔ አንድ ነገር ልንገርሽ በትክክል አንድ ዘፈኑን በትክክል ካልዘፈንሽ ፎቶዬን እንደዚህ ዞር ያለው መወደውን ፎቶ ከየት ነው የማመጣው? አንተ እንዲህ ተቆልምመህ የምትነሳው ፎቶ ከየት ነው የማመጣው? ኢንስታግራም ላይ አለልሽ። ልውጣ ከዚህ ውስጥ ልውጣና ከዛ ደግሞ ፈልገው። ባለፈው እንደዛ ነው ያደረግሽው። አለ ኢንስታግራም ላይ አለ እንጂ ደግሞ ሲጀመር ስልክ ውስጥም አለ። ሲጀመር አውቀሽ ነው እንጂ ከየት ነው የማመጣው? አራችሁ ተዋ በቃ። ላክልኝ ላክልኝ፣ ወይ ደግሞ እኔ ጋ ያለውን ላርግ፣ የምፈልገውን ፎቶ ላርግ። ነግሬሻለሁ፣ የምፈልገውን ፎቶ ነው ቅጣቱ። ዩቲ በትክክል ተቀጭልኝ። አንቺ ስታሸንፍኝ በኋላ ላክልኝ ፎቶን እያልኩ ነው እኮ። ያው ኢንስታግራም ላይ እየላኩልሽ ነው። ግቢ ውይ፣ እንደው 1500 ሰው አለ፣ ግን ማንም ነው ታብታብ በቃ የማያደርገው በአላ እሺ እሺ፣ የማደርገው ነው አልኩ። ሻለቃ እኮ ነው ዩዘሪ። አቤት እኮ ሻለቃ ነው ጋይስ። አዎ እንዴ! ኧረ ታፕታፕ። የማደርገው ነው አልኩ፣ የማደርገው ነው አልኩ። እሺ ጌት፣ የማደርገው ነው አልኩ። እዛ እንዲህ ብላ ነው የምጠብቀው፣ ጊፍተሩ እንዲህ ብላ ታይሚንግ እንዲህ ብላ ነው የምጠብቀው። ስላየኋት ኧረ የሱ እንዴ ሂጂ ሂጂ፣ ተቀጭልኝ ጋይስ። ታይሚንግ ናይ ጋ ወይኔ፣ ራቺ ምን ሆኝ ነው ሁሉ ሰዓት የቆየው? ታይሚንግ ታይሚንግ ኖ ኖ ወይኔ ኖ ኖ ኖ ኖ ገርማሙ ቶለፎና ደኮ ቴሌቪዥን አምቦ ቤኪ፣ በጣም ነው ማመሰግናለሁ። እሺ በጣም ዩዘርዬ፣ በጣም ነው ማመሰግናችሁ በጣም አይኖራት እንዲህ ብለው ጠብቀው አባቴ ሙት በሊሌኮ መንግስቲ የኔ እናት ወንድ ነው ወንድሜ ነው ደግሞ አይመለከትሽ። ተሊሌ ብሎ ወንድ አለ እንዴ? ተሊሌ ቢሻን አምቦ እኮ ነው የሚለው ዩዘር ኔም ነው። ምማ ነው ተሊሌ ምን ማለት ነው? ጥርት ያለው የአምቦ ውሃ እንደማለት ነው። ይጅና በጣም ቤኪ ተሊሌኮ መንግስቲ የናግራ አደጉ ኦቦሌሰ ጋሪ ኦቦሌሰ ቃሊ ፉና አደጉ እንቃወመዋለን። ተሊሌን ቤቤ ተቀጭልኝ። ሁለት ቅጣት ነው ያለብሽ ዩቲ። በትክክል ዘፈኑን በትክክል ከላልሽ እኔ ምን አንገባኝ። ተክለ ሰውነቱ ቁመቱ ደስ ይላል። ተክለ ሰውነቱ ፊቴ ይታይ እግዚአብሔርን አልቀጣ በደንብ ይታይ ፊቴ። እንዴት ለእኔ እየዘፈንሽ ነው? ከዚህ በላይ ምን ላድርግ አባቴ ሙት። ይሄ አንተ ግን ማለት ነው የሆነ መሰረታዊ ችግር ነው ያለብህ። ያው እንደዚህ ባይጎበስ በአንቺ ፊትሽ ብቻ በቂ ነው። አንገትሽ ብቻ በቂ ነው። አንገትሽ አንገትሽ በቂ አንገትሽ ብቻ ይግባል። ጣትሽ ምን ያደርግልኛል? ሴትዮ ጣት ለእኔ ምን ያደርግልኛል? እሺ አንድ ልብ እንዲህ እንዲህ ስትይ እኮ የመከርሽኝ ነው የሚመስለው። ጋይስ ዶናት ይለም፣ ጋይስ ዶናት ይለም፣ ጋይስ ዶናት ዋን ዶናት። አረ ወይኔ ተሊሌክ የመንግስቲ ተሊሌክ የመንግስቲ ቴንኪው በጣም በና ሞላህ አንተ። አዎ እኔ እኮ አልሞላውም። ዘጋልኛ እንዴ። እሺ ተው ተክለሰው፣ እራችሁ እንዳታስቆመኝ። ተክለሰውነቱ ቁመቱ ደስ ይላል፣ ጥላ እንዳለበት ዛፍ ሰው ገቦት ይውላል። ተክለሰውነቱ ኩላሊቱ ደስ ይላል፣ ጥላ እንዳለበት ዛፍ ተክለሰውነቱ ኩላሊቱ ደስ ይላል ነው እንዲ ያልሽው? ግጥሙ ጠፍቶብኝ ነው ቀያንዴ
ተክለሰውነቱ ቁመቱ ደስ ይላል ጥላ እንዳለበት ዛፍ ሰው ከቦት ይውላል ተክለሰውነቱ እንጂ ምንድን ነው ለቅሶ አደረግሽው እኮ እውነት ለቅሶ ድረሽ ተብለሽ እኮ ነው የምትመስይው እኮ እንትን አድርጊው እንጂ እንደ ዘፈን አድርጊው እንጂ ደስ ይበልሽ እንጂ ፊትሽ ፌሻል ኤክስፓሬሽን ስንት ነገር አለ እኮ ዩጤ ተሊሌ ኮ መንግስቲ ገርማሙቶ ለፎና ደኮ ትሪደንቲ ዳ ቁመቱ ደስ ይላል ጥላ እንዳለበት ዛፍ ሰው ከቦት አንተ አረጆቺ አዩብ ኦኬ ወንድ ነው በቃ ድጋሚ አይመጣም አብሽር ተክለሰውነቱ ቁመቱ ደስ ይላል ጥላ እንዳለበት ዛፍ ፍቅር ሲዝም ነው ጠቁሚ ውሃ በደር ያላልክም እሺ ተክለሰውነቱ ግዴ ጣት ነው መሆን ያለበት ለምሳሌ እኔ አሁን ማጣት የለውጣ ምንድን የፈለግከው ከ እሺ እንካ ተክለሰውነቱ ቁመቱ ደስ ይላል ጥላ እንዳለበት ዛፍ ሰው ቀርቦት ይውላል ተክለሰውነቱ ከቦት እኮ ነው ሰው ከቦት እኮ ነው ጥላ እንዳለበት ዛፍ ከተባለ እኮ ሰው ጥላ ያለበት ዛፍ ይከብ የለ ከቦት እኮ ነው በይ እንቅስቃሴ ሳሁን ለምሳሌ ስሜቱ ሙሉ ጌም እንደቀጣኸኝ ግን እንዳረሳሱን በትክክል ተቀጭልኛ። ታዲያ ተክለሰውነቱ ቁመቱ ደስ ይላል ጥላ እንዳለበት ዛፍ ሰው ከቦት ይውላል ተክለሰውነቱ ቁመቱ ደስ ይላል ሸፈንሺ ከዚህ ጋር ሁለት ቅጣት አለኝ። አረ ወይኔ ጉዴ ፈላ። በሁለቱ ሻወር ትገቢያለሽ። አረው ማንፊዱ ተሊሌኮ መንግስቲ ክያ ናጅራ ዱዱ ጋረቢ አረ ምንም አታመጣ። ምን ያቃጣለው? አረ በሁለቱ አንድ ላይ ሻወር ትገቢያለሽ። አይንህ ይጠፋል። እንዴት? በቃ እረፍ። እንዲህ አይነት ጭምልቅና እረፍ። መብት ያር እንዴ ሌሌ መንግስት ናጅራ ቁልፋ ገርማ ሙቶላ ፎና ደቀው። እሺ አሁን አደባልቅና በቃ ቅጣኝ። እሺ አንደኛ ዱቄት ትቀበያለሽ። አረ ራቹ አምስት ጌም ከበደ መታገስ? አዎ በቃ ኦልሞስት አራት ታገስ። በቃኝ። አዎ አልችልም። በቃ ዱቄት ተቀቢልኝ። በጣም ያቀበጥኩሽ መሰለኝ። ሁለተኛ በቲና ቴጂና እንደንትን ግድግዳውን እንዴት ትገጫለሽ? በቴስታ እንደ በግ እንደ ፍንዳታ በግ በያለሽ ትመጪና ከግድግዳው ጋር ትጋጫለሽ። ሶስተኛ አሜን የአስራ አንዱንም ክልል ባህላዊ ጨፈራ ድምፅ ሳታሰሚ በትክክል ትጨፍሪልኛለሽ። በጣም ግን አንተ ክፉ ነህ። ክፉ መንፈስ ሰንፎብሃል ነው የሚባል ነፍሶብሃል። አንተ መጥፎ ሰው ነህ። አንተ ዳቢሎስ ነህ። ትክክለኛ በካፒታል ሌተር የሚጻፈው ዳቢሎስ ነህ አንተ። ቴንኪው በጣም እግዚአብሔር ያክብርልኝ። ጺም ያለው ዳቢሎስ አመሰግናለሁ። በጣም ጆሮ እንዲህ አለ ጥፍጥፍ ዳቢሎስ ነህ አንተ። ቴንኪው በጣም የሚል ዳቢሎስ የሚል ዳቢሎስ ቴንኪው ቅጣቱን ትንሽ የቱን ቅጣት መለሽ? እኔ በጣም ልብ ጋይስ
ልብ ቀስ ልብ ከለሽ ተነሽ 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 አሉዘን ቴንክ ዩ አንድ ልብ ጋይስ ተመር ተሳዳቢ ሰው ምን ያረግላቸዋል ልብ ጋይስ ልብ ቀስ እጥቆ ካንኮ ቢያ የኔ እናት ለምንድን ነው ቅጣት ማትቀጭልኝ ቅጣት ለምንድን ነው ማትቀጭልኝ ልብ አንቺ ያገባችኝ እንዴ እንዴ መጫጭ ጅብሪል ኮ ቴንክ ዩ አገባሽኝ እንዴ ምን ነበር ሶስተኛ ምንድን ነው እንዴ እኔ ለምንድን ነው ደጋግሜ የምነግርሽ አንዴ አትሰሚም እንዴ ያ ያምር ግን የምታገባ ይመስላል ወደፊት ሚስት አንቺ ለምንድን ነው የኔ ትዳር ላይ በጣም ፎከስ ያደረግሽው ምንድን ነው ፍላጎትሽ የተደበቀው ከድብቁ ፍላጎትሽ ምንድን ነው ሁሉን ነገር ከኔ ትዳር ጋር ማያያዝ ምንድን ነው ፍላጎትሽ ልንገር እኔ አንተ ነው ምንድን ነው ደስ ፍላጎትሽ ነገር ምንም ስለ ጌም እናውራ ስለምን እናውራ የኔ ትዳር ላይ ፊት ታገባለህ መቼ ነው የምታገባው እንዴት ነው የምታገባው እንዴት ምን አይነት ሴት ነው የምታገባው ልንገር አንተ ይለ አንተ ነው የምታገባ ሴት ማለት ነው በልጅነቷ ጀበና ሰርቃ የምትደብቅ እያመሸች የምትገባ የእናቷ እርግማን ያላት ሴት ናት አንተ ነው የምታገባ ሰምቻለሁ ስለአንቺ ማንዳንድለብለብ ያሏት በንሽ ሰምቻለሁ ስለ ጀበና ምናምን ስትደብቂ እንደነበር ሰምቻለሁ ምንም ለራስሽ እያመቻቸሽ እኮ እርግማን እንዳለብኝ ሰምቻለሁ ለራስሽ እያመቻቸሽ እያመሸች የምትገባ ተደብቃ ስልክ የምታወራ እኮ ሁዬ ሴት የነበረች ነው የምታገባ እኔ ምንም እኔ አይመስለኝም ተስፋ ያለው አይመስለኝም ለራስሽ እያመቻቸሽ ነው ተስፋ ያለው ግን አይመስለኝም እዛንልኝ እሺ አላዝንም ለምን አዝናለሁ ለምን እሺ ሶስተኛ ምንድን ነው ንገሪኝ እንዴ ለምንድን ነው እኔ ደጋግሜ የምነግርሽ እዳለብኝ ምንድን ነው የምትለኝ እኔ ስላልገባኝ ነው ምን እያልከኝ ነው ያለው አሁን በዚህ ሰዓት ተነሽና ተቀጭልኝ ምን ልቀጣ አንደኛ ዱቄት ሁለተኛ በያልሽ መተሽ ሄደሽ ከእንትኑ ጋር ከግርግዳው ጋር እንዲህ ተጋጭልኝ እንደ በግ 10 ጊዜ ሶስተኛ የ11ዱንም ክልል ባህላዊ ጭፈራ ጨፍሪልኝ ድምፅ ሳታሰሚ እኔን አትጨቅጭቅኝ ከዚህ ውጭ ይውጥ ምን ልታደርጊ ነው አልጨፍር እሺ የወላይታ ጋር ሲደርስ እንዲህ ዙም አረግሽው እሺ የወላይታ ጋር ሲደርስ እኛ እንዴት ነው ምንድን ነው የምናደርገው እንዲህ ነው እሺ ወላይተኛ ይሽከረከረው የለ እንዴ እሱን ፓርት አልለውም እሱን ፓርት ነው አይፈለግ ነው እኛ አንተ ፈልግ አልፈልግ ምን አባ ካገባኝ እኔ ጋይስ የሆነ እሺ በቃ ፒስ ውዳጊዬ 2000 ነው ቅጣት ቅጣት እኔ ሁለት ቅጣት ነው ያለኝ ቅጣት አትቀጭልኝ እንዴ ምንድነው ብሬክ ዳንስ የማን ነው ይሄኛው ሶማሊኛ ብሬክ ዳንስ አይደለም ሶማሊኛ ነው ሶማሊኛ ምንድነው የኔ እንደዚህ ማቀው ብሬክ ዳንስ ነው ነኝ አይ እንት አንደነስ ያለም ብሬክ ዳንስ ብሬክ እንደዚህ አይደለም ብሬክ እንደዚህ አለ አይደል እንዲ ሶማሊኛ ነው ብሬክ እንደዚህ አለ አይደል እንዴ ይለ ራቹ ለቀመጥ አይ ተቀጭ ዘን አፍህን ዝጋልኝ ያልገባኝን መጠየቅ አልችልም በቃ ከዛ ይሄው ሲዳምኛ እግዚአብሔርን እንደዚህ አይነት ቀልድ ታቆሚያለሽ እሺ እግዚአብሔርን እንደዚህ አይነት ቀልድ ዩቲ እግዚአብሔርን ተቀጭልኝ ምንድነው እንደዚህ ጉንጭ እንደዚህ ልጅ እንደሚያጫውት ሰው ሆነሽ ሲዳምኛ ትያለሽ እንዴ ሲዳማ ክለማ አምስት ዓመት እሺ ኖር ያለው አውቃለሁ ጭፈራው እና ምንድነው ታዲያ ባገጭሽ ልጅ የምታጫውችው እስቲ ያሳይኝ ወለላዚ እንዲህ ነው የሚጨፍሩት እንዲህ ከወንድ ጋር እንደዚህ እንዴ ምን ነው እኔ አይጤ ጨንበላላ ላይ አይቼ ለ እንዴ የተሽከረከሩ ጎንበስ ቀና ምናምን ይሉ የለ እንዴ እንዲሁ ብለው ነው ቀኑ ሙሉ ነው ቀኑ
اوكي يا مفلقه وانت هي مولو نو اللي متفلقه انت تصفره واني يا ما ساي انقوار انقوارو نو اكو كلاي بتشا هنا كلهم كلاي كزي بلاي بتشا هنا كلهم لقامت تقاچي سوما تقاچي كو غباين كن كلهم ان يزت بايزت عند عينتونا كلهم تصفره يا كذا اه امارنيا አሁን አማርኛ ላይ በእግዚአብሔር እንደዚህ ያለ እንት ነው ክሪስ ብራውን ዘፈን ላይ ነው ይሄ ያለ የኛው እኔን ማቀው ክሪስ ብራውን ዘፈን ላይ ነው ዩቲ አጥቀጭ ችግሬ ነው ብረጫሽ ቀራ አይደል እንዴ እሺ እንዴ የሐረሪ እና የሺናሻስ ትግርኛ ከዛ የ يا هرري يا شناشا كو بير عدلو انام انتنو شناشا بير نو انام انتنو انتنو شناشا وست يا اوكي انتن لفلقان ولا مالت داووب من አረ ሽናሻ አንተ አስራ አንድ አይደለም ይክልል ሽናሻ በሄር አይደለም ክልል አይደለም አንድ ቅጣት ይቀርሻል አው ቅጣይን በቃ ያለኝም ሰው አውቅ ያለው ቅጣይ ተጫዋች አንደኛ ዱቄት ተቀበልሽ ወንድ እሺ አንደኛ ዱቄት ሁለተኛ ተንበርክከሽ በጣም ደስ በሚሉ መጻፍ ላይ ባሉ ቃላቶች ለሁለት ደቂቃ ለትዳር ማለት ለኔ ያለሽን ፍቅር ለሁለት ደቂቃ በሚያማምሩ አማርኛ ከገለጽሽ በኋላ አውቃለሁ ይሄን ሁሉ ቢይም አንተኔ ለማግባት ፍቃደኛ አይደለም ቢሆንም ግን ለምድ ነው ሙሉ ደው ይሄ ቃተን ይሄ ፈንተን አምታረገው ይሄ ፐርሰናል አምታረገው ፈላጎትን ለምዶ አምታሟለው በእኔ ምንም ችግር ካንቺ ለምጄ ነው ችግር ይቀር ይሄኛው ይቀር አዎ በምንም ችግር የለም አንደኛ ዱቄት ተቀበልሽ እየሰማሽ ነው ሁለተኛ ሄደሽ እንደበግ በብለሽ እንትሙን እንድትገጫለሽ ሶስተኛ ውሃ እንደዚህ ፊትሽ ላይ ተመቻለሽ ውሃ እንደዚህ ፊትሽ ላይ ተመቻለሽ 10 ጊዜ ወሃይለ ሻውን እንዲ ዘልቀን ሳንገባ ድንገር ውሃና ውሃና ከነገር ከ5000 በላይ ነው ማን ነው ህጉን ያወጣ እኔ ነኝ ምትስማማ ከሆነ ተጫውት እኔ ያወጣሁት ማለስ ማማ ከሆነስ ኢሳም አልፈልግም ወሬ ወሬ አልፈልግም ምን ሶስተኛ ቅጣት ነው ይቀርኝ ሶስተኛ ቅጣት ይዘለልሽ እልል ይያልሽ ትያልሽ ሙሉ ጫዋታ ለምሩ በበህ የሚያዘልልና እሽ አንድ ልብ ማንም ይለኝ አሪ የሞሉለት ወዲያውኑ ምንም ሳይናገርኩ ነው የሞሉለት ማን ብዙ ጊዜ ያልናገር ብዙ ጊዜ ነው ያልናገር ምን ብለው ያዩና እኔ ተናገርኩኝ አሁን በያለው ነው ለባል ቆንዳው ላኪ ቴንክ ዩ በጣም በጣም ነው ማመሰግነው guys any gift is devilam guys devil guys any gift is devil guys any gift is devil guys guys devil 2000 ልግባና ልግጣው guys guys devil busy thank you